አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምህረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። አሜን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር እረኛዬ ነው የሚል ነው። ባለፈው ሳምንት ከጀመርንበት እንቀጥላለን። የዳዊት መዝሙር 22 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እያነበብን የሁለተኛው ቀን ትምህርትን እንጀምራለን። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በእረፍቱ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬም የተረፈ ነው። ቸርነትህና ምህረትህ በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔርም ቤት ለዘላለም እኖራለሁ። እግዚአብሔር የዘላለም አምላክ የምድር ሁሉ የዳርቻዎቹ ፈጣሪ አንተ ክቡር፣ አንተ ገናና፣ አንተ ጻድቅ፣ አንተ እውነተኛ፣ አንተ ታዳጊ፣ አንተ ሰሚ ለረድኤት ነህና እናመሰግንሃለን። አሜን። ሰላም ይሆንከን ሰላማችን፣ ጽድቅ ይሆንከን ቤዛችን፣ ቅድስና ይሆንከን የሕይወት ሞገሳችን አንተ ስለሆንክ በሰማይም በምድርም ክብር ምስጋና ለአንተ ይሁን። አሜን። ጌታ እግዚአብሔር ሆይ ሰው ከባልንጀራው ጋራ እንደሚያወራ አንተ ከኛ ጋራ የተነጋገርክ በስጋ ተዛምደ ወገኖችህ ያደረከን በፍቅርህ ስበህ ርስትን በረከትን ጸጋን የሰጠህን እግዚአብሔር እኛ ስናምጽ የታዘዝክልን፣ እኛ ስንክድህ የታመንክልን፣ እኛ ስንርቅህ የቀረብከን፣ እኛ ጀርባችንን ስንሰጥህ ፊትህን ያበራህልን ጌታ በሰማይም በምድርም ክብር ምስጋና ለአንተ ይሁን። አሜን። ጌታ ሆይ እረኝነትህ ደርሶን ዛሬን ለማየት በቅተናልና የማይዘናጋው ጥበቃ በእውነት የተባረከ ይሁን። አሜን። ስለ ቸርነትህ አሁንም በሰጠህን ዘመን አንተን ማክበር፣ ስምህን መቀደስ፣ ለአምልኮት እግዚአብሔር መነቃቃት፣ ቃልህን መናፈቅ፣ ከመንፈሳውያን ወንድሞች ጋራ በፍቅር መሰብሰብ እንዲሆንልን እንማጸናለን። አሜን። በዚህ ቃል ውስጥ የሕይወታችንን ቋጠሮ እንድትፈታ፣ ጓዳችንን በበረከት ኑሯችንን በሰላም እንድትመላ አቤቱን ጠይቀሃለን። አሜን። ከምንሰማው ቃልህ የተነሳ ሀገራችን ኢትዮጵያ ህዝቧና መንግስቷ ሁሉ የተባረከ እንዲሆን ምንሰማው ሰቆቃ፣ የሰው ልጆች ውድቀት፣ ያንተ ምስል መውደቅ በቃ የምትልበት ዘመንና ወራት እንዲሆን አቤቱን እንማጸናሃለን። አሜን። አንተ ካላዘንክልን ምድራውያን የሆኑ ሰዎች ሊያዝኑልን ሊራሩልን አይችሉምና በአዘኔታ ህፃናትን፣ ሴቶችን፣ አቅመ ደካሞችን ጌታ ሆይ ቀኑ የጨከነባቸውን እንድትራራላቸው እንድትታደጋቸው እንማጸናሃለን። አሜን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምህረት በመካከላችን ትሁንልን። አሜን። በአንድ ልጅ በጌታችን በኢየሱስ ክርስቶስ ወርሱ ያለ ክብር ጸላንተ ይገባል። አሜን። ከርሱ ጋራ ከመንፈስ ቅዱስም ጋራ ተከክለም ይሆን ዛሬም ዘወትርም ለዘላለም አሜን። እግዚአብሔር ያምላካችን ስሙ የተመሰገነ ይሁን። አሜን። የትምህርታችን ርዕስ እግዚአብሔር እረኛዬ ነው የሚል ነው። ይህንን ጸሎት፣ ይህንን ቡራኬ፣ ይህንን ምስጋና፣ ይህን አኮቴት የተናገረው እረኛው ዳዊት ነው። ዳዊት እረኝነቱን ይወደው ነበረ፣ እረኝነቱን ያከብረው ነበረ። በተሰየመበት ትንሽ በሚመስል ድርሻ ታማኝ ስለነበረ እግዚአብሔር ለትልቅ ቦታ ሲያጨው በዳዊት ተማምኖ ነበር። ያለንበት ቦታ የትኛውም ዝቅታ ላይ ይሁን የተሰጠን ድርሻ ለአይን የማይሞላ እኛም ደፍረን ማናወራው ሊሆን ይችላል። በተሰጠን ትንሽ ለትልቅ ነገር እየተሞከረን መሆኑን ግን ማስተዋል ይገባናል። እረኝነት ለንጉስ መስፈርት መሆን አይችልም። የእረኝነት ጎዳናም በየትኛውም ዘመን ወደ ቤተ መንግስት ሊያደርስ አይችልም። እግዚአብሔር ግን በእረኝነት ሜዳም በንጉስ እልፍኝም ያለው እርሱ ነው። ስለዚህም ታማኙን እረኛ ዳዊትን ታማኝ ንጉስ አደረገው። ከብቶችን የመጠበቅ ልምድ ህዝብን ለመጠበቅ ሊሆን አይችልም። እግዚአብሔር ግን ቦታውን ሲሰጥ ለቦታው የሚሆን ጥበብም አብሮ ይሰጣል። ከእግዚአብሔር የተማሩ ሁሉ አይከስሩም። ከእግዚአብሔር የተማሩ ሁሉ ለብዙዎች በረከት ይሆናሉ። ከእግዚአብሔር የተማሩ በዘመናት ሁሉ እንደ ኮከብ ያበራሉ። ነብዩ ዳዊት ላለፉት 3000 ዓመታት ትውልድ በየቀኑ የሚያስታውሰው የዳዊት ቃል ቃሌ ነው ብሎ የሚያመሰግንበት የሚጸልይበት የሚሰብክበት የሚመሰክርበት ትልቅ ሰው ነው። ዳዊት የትልቅነቱ ምስጢር የወጣቸው የሴራ ደረጃዎች አይደሉም። ዳዊት የትልቅነቱ ምስጢር የፈጠራቸው እንቆቅልሾችም አይደሉም። የዳዊት የትልቅነቱ ምስጢር ፖለቲካዊ አካሄዱም አይደለም። የዳዊት የትልቅነቱ ምስጢር እግዚአብሔርን እረኛ ማድረጉ ነው። እግዚአብሔር እረኛዬ ነው አለ። እረኛ የሆነው ዳዊት የህይወትን ወለሉንም ጉልላቱንም ያውቀዋል። ወለሉ እረኝነት ነው እንበል፣ ጉልላቱም ንጉስነት ነው እንበል፣ ዳዊት ሁሉን ያየ ነው። የዳዊት ደስታ በዝቅታ እረኝነት በከፍታ ንጉስነት ላይ የተመሰረተ አልነበረም። የዳዊት ደስታው እግዚአብሔርን መከተል ነበር። ዳዊት እግዚአብሔርን የተከተለው አምኖ ነው። ዳዊት እግዚአብሔርን የተከተለው እንደ አይነ ስውር ነው። ዳዊት እግዚአብሔርን የተከተለው ህፃናት ወላጆቻቸውን እንደሚከተሉ ነው። የት ነው የምንሄደው ሳይሉ ወላጆቻቸው በሄዱበት ሁሉ በደስታ እንደሚሄዱ ህፃናት ዳዊት እግዚአብሔርን እረኛው አደረገ። ዳዊት እግዚአብሔርን አስቀድሞ የተከተለ ሰው ነበር። እርሱ ቀድሞ እግዚአብሔርን ተከተለኝ ያለ ሰው አልነበረም። ዳዊት ህይወቱ የእምነት እንጂ የስሌት አልነበረም። በረኝነት ስፍራም በገናውን ይደረድራል። የረኝነት ጸጥታ ከሰው ተገልሎ መኖርን የወደደው እግዚአብሔርን ለማምለክ ጊዜ ያገኝ ስለነበረ ነው። አንዳንድ ስራዎቻችን በስጋ ጠቃሚ አይደሉም፣ እግዚአብሔርን ለማምለክ ግን ተጨማሪ ነፃነት ይሰጣሉ። ስለዚህ ዳዊት እግዚአብሔርን ለማምለክ ተጨማሪ ነፃነት ስለሰጠው እረኝነቱን ይወደው ነበር። ስመ እግዚአብሔርን ከማይጠራ ንጉስ እግዚአብሔርን የሚያከብር እረኛ ይበልጣል እረኝነት ከአምልኮተ እግዚአብሔር ጋራ ትልቅ ስራ ነው የሥራ መለኪያው ደሞዝ አይደለም የሥራ መለኪያ ሥራ አላት መባልም አይደለም የሥራ መለኪያ መስክና ቢሮም አይደለም የሥራ መለኪያ እግዚአብሔርን ስናከብርበት ነው በሥራችን እግዚአብሔር ካልሰራበት እስራኤላውያን 40 ዘመን አንድ ተራራን እንደዞሩት ስንሽከረከር ነው ምን ኖረው እግዚአብሔር ከሌለበት ሕይወት አዙሪት ነው ሕይወት ግብ የሚኖረው እግዚአብሔር እረኛ ሲሆን ብቻ ነው ዳዊት እግዚአብሔር እረኛዬ ነው አለ በርግጥም እግዚአብሔር እረኛው ነበረ በከፍታም በዝቅታም ውስጥ ያልተለየው አምላክ ነበረ እኛ መጻሕፍትን ያገላበጥን ስለ እግዚአብሔር ዕውቀት አለን ዳዊት ራሱን እግዚአብሔርን ያውቀው ነበር እግዚአብሔርን በአይምሮ የመገንዘብ ጸጋ ብቻ አይደለም የተሰጠን በኑሯችን የመዳሰስ መብትም ተሰጥቶናል በእኛና በቀደሙት አባቶች መካከል ያለው ልዩነት እኛ ስለ እግዚአብሔር እናውቃለን እነሱ እግዚአብሔርን ያውቃሉ ስለ አንድ ታላቅ ሀገር ስለ አንድ ታላቅ ሰው ስለ አንድ ዝነኛ ባለን ዕውቀት መጠን ስለ እግዚአብሔር የምናውቅ ከሆነ እግዚአብሔር እረኛችን አልሆነም ሲነጋም ሲመሽም የሚታየን እረኛው እግዚአብሔር ከሆነ በርግጥም እግዚአብሔርን አውቀዋለን አንዳንድ ሕይወታችንን ስናየው እግዚአብሔርን እረኛ ለማድረግ ገና እየዳዳን ነው ያለነው ወገኖቼ በዚህ ዘመን ላይ ብዙ ስጋቶች አሉ እጅግ ተላላፊ የሆኑ በሽታዎች ስጋቶች ሆነዋል አለኝ የምንለው ሀብት ከሚወድቀው ከሚዘቅጠው ኢኮኖሚ የተነሳ ባለጠግነቱ ድህነት እየሆነን ያለው የምድር ገዢዎች አፋቸውን ሞልተው ዓለምን ስለሚያጠፋ መሳሪያ ይነጋገራሉ ቃላት ይወራወራሉ ይሄም ለዓለም ስጋት ነው በዚህ ዘመን ላይ ብዙ ጦርነቶች ይለኮሳሉ ለኳሾቹ ተርፈው ዶች ያልቃሉ ረሃብ የሰው ልጅን እንደ ጅራፍ እየገረፈው ነው ያለው ብዙ ሴቶች ብዙ ህፃናት ብዙ አይነ ስውራን ብዙ አልጋ ቁራኛ ይሆኑ ማምለጫ አጥተው እየተቀጡ ነው ያሉት በዚህ ዘመን ላይ ፍርሃት ከመቼውም ጊዜ ይልቅ ጨምሯል በዚህ ዘመን ከዚህ ሁሉ በላይ የሚያስፈራ አንድ ነገር አለ እርሱም የልባችን ድንዳኔ ነው እነኚህ ጠራናቸው ነገሮች ሁሉ የሚወገዱት ልባችን ለእግዚአብሔር ሲፈራርስ ነው እግዚአብሔር ከብዙ ደካሞች ጋር ይኖራል ከደንዳኖች ጋር ግን አይኖርም ፈርዖንን ከእግዚአብሔር የለየው ወንበሩ አይደለም ፈርዖንን ከእግዚአብሔር የለየው ሌላው ኃጢያት አይደለም የልብ ድንዳኔ ነው መደንደን ምንድነው ለሰው ፍቅር እየራድን ለእግዚአብሔር ፍቅር ጠንካራ መሆን ነው መደንደን ምንድነው ለሚያልፍ ነገር እየተጋደልን ለማያልፈው ነገር ማንቀላፋት ነው مدندن مندن نو يكزيابيرن قال ايناك الا سانتيم منقات نو እግዚአብሔርን እረኛችን ስናደርግ ግን ልባችን ዘንበል ይላል እግዚአብሔርን እረኛ ስናደርግ አዛኞችን ሆናለን እግዚአብሔርን እረኛ ስናደርግ የሌላው ህመም ይሰማናል እግዚአብሔርን እረኛ ስናደርግ እግዚአብሔር የወደደውን ሁሉ እንወዳለን እግዚአብሔርን እረኛ ስናደርግ ከወገናዊነት እንወጣለን የዘመንን መልክ ሳይሆን የክርስቶስን መልክ እንይዛለን እንደ ዘመኑ የምንዘፍን ሳይሆን እንደ መላእክት እንዘምራለን እግዚአብሔር እረኛዬ ነው አንድ ንጉስ ነው እግዚአብሔር እረኛዬ ነው የሚለው ያ የዳዊት ዘመን ህዝብ ዳዊት የሚመራው ህዝብ የታደለ ነበር ንጉሱ እረኛ ነበርው ንጉሱ እግዚአብሔር ነበርው ንጉሱ ንጉስ ነበርው ዛሬ የምድር ገዢዎች ከበላያቸው ያለው ንፋስ ነው ወይስ እግዚአብሔር ነው እግዚአብሔር የማይመራቸው ህዝብን ሲመሩ ሰቆቃ ያልቅም እግዚአብሔር የማይመራቸው ህዝብን ሲመሩ ነውር ገደብ የለው እግዚአብሔር የማይመራቸው ህዝብን ሲመሩ ምስኪኖች ያነባሉ ዳዊት እግዚአብሔር እረኛው ነበረ ይሄ መዝሙር የተዘመረው በቤተ መንግስት ውስጥ ነው ዳዊት በቤተ መንግስትም በገናውን ያልጣለ ሰው ነበረ እግዚአብሔር አምላኩ የሆነው ከጠዋት እስከ ማታ ከዝቅታ እስከ ከፍታ ነው እግዚአብሔር ላይ የሚያኮራ ምን አይነት የኑሮ ደረጃ አለ እዚህ ጋር ደርሻለሁ አምላክ አያስፈልገኝም የሚባልበት የትኛው ከፍታ ነው እግዚአብሔር በስጋ በነፍስ የሚቀጣ ነውና ተፈሪ ነው በስጋ በነፍስ የሚባርክ ነውና አስፈልጊ ነው በዚህ ምድር ብቻ አይደለም በሚመጣው ዓለም እግዚአብሔር ያስፈልገናል እግዚአብሔር እረኛዬ ነው ካደግን በኋላ ከወላጆቻችን ነፃ ወጥተናል እግዚአብሔር ይመስገን በማደግ ደረጃ ከእግዚአብሔር ግን ነፃ አንወጣ የእግዚአብሔር ዘላለማዊ ጥገኞች ነን ካወቅን በኋላ ከመምህራኖቻችን አስረጅነት ወጥተናል ስላንተና እንዳልሰማ ሁነን ግን ዛሬም እግዚአብሔርን እንሰማዋለን ክብር ምስጋና ለእርሱ ይሁን አዎ ወገኖቼ ዘላለማዊ የእግዚአብሔር ጥገኞች ነን በእግዚአብሔር መንግስት ውስጥ ራሳችንን ችለን ልንኖር አንችልም የህይወታችን ህይወት እግዚአብሔር ነው የስትንፋሳችን ስትንፋስ እግዚአብሔር ነው ሰውየው ከደጅ ሲገቡ እቤት ያሉት ምንድነው የሚሉት ኖር ይላሉ አይደለ ኖርን ነው ያኛው ሲመልስ መያል በእግዚአብሔር ኖርን በእግዚአብሔር ወጣው እስኪገቡ ኖርን በእግዚአብሔር አኝከው እስኪወጡ ኖርን በእግዚአብሔር አዎ በዚህ ምድር ላይ የእግዚአብሔር ፈቃድ ገዢ ባትሆን ኖሮ ለአንድ ቅጽበት መኖር ያልተፈቀደልን ሰዎች ነን በዚህ ምድር ላይ የእግዚአብሔር ፈቃድ ባለስልጣን ባትሆን ኖሮ ለቅጽበት ለመኖር ያልተፈቀደልን ሰዎች ነን እግዚአብሔር እረኛችን ነው ካለ መኖር ወደ መኖር ያመጣን የናታችንን ማህፀን የተከራየልን በማህፀን ደብቆ የመገበን እስከ ሽበት ድረስ የተሸከመን ደከመኝ ሰለቸኝ ብሎ አንድ ቦታ ስለኛ ስሞታ ሲናገር ያልሰማነው እግዚአብሔር ሁሉ ጊዜ እንደ ልጆቹ የሚያየን እግዚአብሔር ስሙ ብሩክ ቅዱስ ይሁን አሜን እግዚአብሔር እረኛዬ ነው አንዲትን በግ ስታስቡ እረኛ አላት አንዲት በግ ባለቤት አላት አንዲት በግ ሻጭ አላት አንዲት በግ ደግሞ ተመጋቢ ያላት እግዚአብሔር እረኛዬ ነው እረኛ ለበጉ የሚያስይዘው ምንም ነገር ስለሌለው ራሱን አስይዞ እረኛ ይሆናል ስለኛ አርቃኑን ተሰቅሎ እንደ ደሃ አርቃኑን ተሰቅሎ ሁሉ ያለው ሁሉ እንደሌለው ሆኖ ነፍሱን አስይዞ የበጎች ታላቅ እረኛ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው አሜን እርሱ ነው እግዚአብሔር እረኛዬ ነው የተባለው ዳዊት እንዲህ ቢዘምርለት እንዲህ ቢያፈቅረው እንዲህ ቢወደው እርሱም መጣና ከዳዊት ቤት ተወለደ በጣም የምትወዱትን ሰው ዘመዶች ያለቁ ነው ማንን ልዳረው ትላላችሁ መዛመር ትፈልጋላችሁ በደም ቋጠሮ መተሳሰር ትፈልጋላችሁ በጣም ዳዊትን ቢወደው ጌታ ተዛመደው ዝምድናው ደግሞ በመንፈስ እንዳይመስላችሁ በስጋ ልደት ከዳዊት ጋር ተዛመደ የዳዊት ልጅ ተባለ ሰው ባለማወቅ ሲናገር ባለጌ ያሳደገው ይላል እንደውም ብዙ ጊዜ ባለጌ ልጅው ነው በወላጆቹ ያፈረ ለወላጆቹ ለመሸፈን ሲል ሳያውቀው ጨዋ ይሆናል የጨዋ ልጅ ጨዋ አይደለም ብዙ ጊዜ የበደለኛው የአዳም ልጅ አቤል ጻድቁ ነበር የጻድቁ የዳዊት ልጆች ان امنون ان ابي سلوم شيمست يغبان سلمون نبرو بروكو داويت بروك لجوچ قالو لدب سلازيم گيتا ይሄንን ሐዘኑን ሊከሰው የዳዊት ልጅ ተብሎ መጣ የዳዊት ልጅ ተብሎ ተገለጠ ላልወለዱ ወልደው መካን ለሆኑ እርሱ ልጃቸው ነው እርሱ ሁሉ በሁሉ ነው እርሱ አባት ብቻ አይደለም እርሱ ልጅም ነው የዳዊት ልጅ ተብሎ መጣ ልጁ አምኖን እህቱን የደፈረ ነው አቤሴሎም ወንድሙን የገደለ አባቱን ከዙፋን ያባረረ ነው ከዳዊት ቤት እንዲወጣ ይችላል ወይ ልጆቻችሁ ከናንተ ፈቃድ ውጭ ቢወጡ አትገረሙ በዳዊት ቤትም ሆኗል ልጆቻችን እንደፈለግናቸው ሳይሆኑ እንደፈለጉት ናቸው እንደፈለጋችሁት ከፈለጋችሁ መጽሐፍ ነው መጽሐፍ የናንተን ሐሳብ ያንጸባርቃል ልጅ የራሱን ሐሳብ ያንጸባርቃል ልጅ ለሌላቸው ወልደው መካን ለሆኑትም እርሱ ኢየሱስ ክርስቶስ ልጅ ነው ክብር ምስጋና ለእርሱ ይሁን አሜን ድንግል ወለደች ድንግል መውለዷ ለደናግል መመኪያ ለመሆን ነው ስለዚህ ያ ድንግል የእግዚአብሔር ጃንደረባ እኔ ደረቅ ዛፍ ነኝ ሊላ ይገባው ድንግል አምላክን ወልዳለችና እግዚአብሔርን እረኛ ስናደርግ እግዚአብሔር ልጅም ይሆናል እግዚአብሔርን እረኛ ስናደርግ እግዚአብሔር መጽናናት ይሆናል በምድረ በዳ ላይ ብቻውን ያመልክ ነበር በገናውን እየደረደረ ስብሃተ እግዚአብሔር ያደርስ ነበር ስራው ደሞዙ ውሎ ሚዛን የሚደፋ ላይሆን ይችላል እግዚአብሔርን ለማመስገን ግን ጊዜ ስላገኘ ዳዊት እረኝነቱን ይወደው ነበር እግዚአብሔር አይኖች እስራኤል ንጉስ ባስፈለጋት ጊዜ ምድረበዳ ላይ ያለውን እረኝ አዩ ባለንበት ቦታ ሆነን በአምልኮተ እግዚአብሔርን ንጽና እግዚአብሔር በጎደለው ቦታ ሙሉ ሊያደርገን ቅባቱና ነብዩን ወደኛ ይልካል ክብር ምስጋና ለእርሱ ይሁን አሜን የትኛውም ስርቻ ውስጥ ብንሆን ጌታን አይጋረደው እርሱኛን ለማየት የትኛውም መጋረጃ የትኛውም ጢሻ የትኛውም ዋሻ አይከልለው ሳይገልጥ አምላክ ነው ክብር ምስጋና ለእርሱ ይሁን አሜን ሳይገልጥ ባለቤቱን ሳይጠይቅ ሐሳቡን የሚያውቅ አምላክ ነው ቁልፎችና በሮች ደጆች ለሰው ነው እግዚአብሔር ያለ ቁልፍ ይገባል እግዚአብሔር መጋረጃን ጥሶ ደመናን ገልጦ የሚመለከት አምላክ ነው እግዚአብሔር እረኛዬ ነው የሚያሳጣኝ የለም የእግዚአብሔር እረኝነት በዳዊት ሕይወት ውስጥ ተገልጧል ዳዊት እየተናገረ ያለው የሰማውን ነገር እንደ ገደል ማሚቱ ያስተጋባል ነበር የእግዚአብሔር እረኝነት በሕይወቱ በኑሮ ውስጥ ተሰምቶት ነበር ወዴት እንደሚመራላ እንገነዘብ እንችላለን ግን እግዚአብሔር ይመራል ወዴት እንደሚያደርሰን ግልጽ አልሆነልን ይሆናል እግዚአብሔር ግን እየመራን ነው ዳዊት እግዚአብሔር መርቶት ነበር ስለዚህ እግዚአብሔር እረኛዬ ነው አለ እግዚአብሔር ዳዊትን መርቶታል እግዚአብሔር በቀደምንበት የሚከተል ሳይሆን በቀደመበት የሚያስከትለን አምላክ ነው እግዚአብሔር ከፊት ለፊታችን የሚቀድመው ለምንድን ነው በማናውቀው ህይወትና ሁሉ ጊዜ እንግዳ በሆነ ፈተና ውስጥ ነው የምናልፈው ስለዚህ እግዚአብሔር ከፊት ለፊት ይቀድምልናል እሚፈነዳም ካለ ያባራል እሚወጋም ካለ ይመክናል እግዚአብሔር በቀደመበት ልጆቹን ያስከትላል ዳዊትን እግዚአብሔር መርቶታል መርፌውና ክሩን አስተውሱ ክሩ በመርፌው ላይ ስለታሰረ በዛ በጨለማ በልብስ ውስጥ መርፌው በሄደበት ሁሉ ክሩ ይከተላል መርፌው ጠንካራ ነው ክሩ ልፍስፍስ ነው ደካሞች ብንሆንም ልፍስፍስ ብንሆንም ሁሉም ነገር የሚያሸንፈን ብንሆንም ብቻ በክርስቶስ ላይ እንታሰር እሱ በሄደበት እኛም እንደርሳለን ዳዊት እግዚአብሔር መርቶት ነበር እግዚአብሔር ጉርለቱን የሞላለት ሰው ነው ዳዊት የኑሮ እጥረት ብቻ አይደለም የፍቅርም የክብርም እጥረት ነበረበት የሚፈቀር የሚከበር ሰው አልነበረም ወላጆቹ ሳይቀር የረሱት ሰው ነበር አባቶቻችን ምን አሉ ዳዊትን በሕይወት ዘመኑ መጨረሻ ላይ ብናገኘው አንድ ነገር ይላሉ እንደሰው ያኔ ነው የሞትኩት እንዳንተ ነው ያለሁት ይል ነበር ይላሉ ዳዊት የመጨረሻ ቃለ መጠይቅ ብናደርግለት ይሄንን ነው የሚለን እንደሰው ያኔ ነው የሞትኩት እንደ እግዚአብሔር ነው ያለሁት ክብር ምስጋና ለእግዚአብሔር ይሁን አሜን ዳዊት አባትና እናቴ ተተውኛል እግዚአብሔር ግን ተቀበለኝ ያለ ሰው ነው አባትም እናትም ይተዋሉ አባትና እናት ቢተው ማስጨናቂ አይደለም እግዚአብሔር ይቀበላል እግዚአብሔር የሚቀበለው ምን ብሎ ነው? እኔ አባ እኔ እናት ሆነዋለሁ ብሎ ነው። እንዲህ አድርጎ ነው እግዚአብሔር የተቀበለኝ አለ። የሚያስለቅሱ ብዙ ጉርለቶች ነበሩት። በእግዚአብሔር ከተሞላልኝ በሰው አላዝንም ያለ ሰው ነው ዳዊት። ወገኖቼ አንዳንድ ነገሮች ከሰዎች ጎርለውብን ከእግዚአብሔር ሞልቶልን ከሆነ ተቀበለናልና መራገም የለብንም። ተቀበለናልና ማማረር የለብንም። ሰው ጠንክሮ ያበላሽ እግዚአብሔር ጠንክሮ ያስተካክላል። ጉርለቱን ሞልቶለታል። የእረፍት ዘመንም ሰጥቶታል። ስለዚህ እግዚአብሔርን በእረኝነቱ ያወቀ ሰው ነው። ሕይወቱ መንገላታት ብቻ አልነበረም። አንድ ጊዜ ምን ብሎ ጸለየ? ወደማ ልመለስበት ሳልሄድ አርፍ ዘንድ ጥቂት ተወኝ አለ። የአንድ ቀን ትንፋሽ የአንድ ቀን ንጹህ ብርሃን የናፈቀው ሰው ነበር። እግዚአብሔር 40 የሰላም ዘመን ሰጠው። እግዚአብሔር ዘመን ይሰጣል። እግዚአብሔር የእረፍት ዘመን ይሰጣል። ሁሉ ጊዜ መስቀል መሸከም አይኖርም። ሁሉ ጊዜ እንግልት አይኖርም። ሁሉ ጊዜ እንባና ምግብ አይቀላቀሉም። እግዚአብሔር የእረፍት ዘመን ይሰጣል። አንዱ ዘመን ማዕድ የሌለው ነው። አንዱ ዘመን ማዕድና እንባ የሚቀላቀሉበት ነው። እግዚአብሔር አንዱን ዘመን ደግሞ የእረፍት ያደርገዋል። ክብር ምስጋና ለእርሱ ይሁን። አሜን። አዎ ይዓለም ምንም ቢሞላ ግን አያጣው። ማፍረሻ አያጣው። የትኛውንም ነጭ ልብስ ብታሰፉ ዘርፉ ጥቁር ነው። አይቀርም አንድ ምናነክስበት ነገር። አይቀርም አንድ ግን ምንልበት ነገር። አይቀርም አንድ ልባችን ዝቅ የሚልበት ነገር። ሁሉም ነጭ ከሆነማ ሰማይ ደረስን ማለት ነው። ሁሉም ነጭ ከሆነማ የሰማይ ተስፋ ያስፈልግም ማለት ነው። አዎ ጥቁር ጥለት ባለው ነጭ ልብስ ውስጥ ጌታ ሆይ ሙሉን ደስታ ሙሉን ብርሃን አሳየኝ ብለን መለመን ይገባናል። ዳዊት እግዚአብሔር ነፍሱን ከጥፋት መልሶታል። ስለዚህ ነፍሴን መለሳት አለ። ወገኖቼ ነፍስ ሲያመልጥ ከባድ ነው። ሐሳብ ሲከዳ ከባድ ነው። ልብ በእግዚአብሔር ላይ ሲሸፍት ከባድ ነው። ነፍስን መመለስ የሚችል ማንም የለም። የምድር ገዢዎች ሁሉ የጉልበት ገዢዎች ናቸው። ስጋን ነው የሚገዙት። ነፍስን የሚመለስ እግዚአብሔር ነው። ዳዊት መንገድ ጠፍቶት ነበር። ምቾት ከእግዚአብሔር ለይቶት ነበር። ያ ዳዊት ላስታውሳችሁ ጠላቱ የሆነውን ሳኦልን ሁለት ጊዜ አግኝቶ በይቅርታ ሸኘ። እግዚአብሔር በቀባው ላይ እጄን ያላነሳም ያለ ለጠላቱ ሞት ሙሾ ያቀረበ ውሎ ያስዋለ የሐዘን ቅኔ የተቀኘ ሰው ወዳጁን ኦሪዮንን አስገደለ። የሳኦል ቤት እንዳይጎድል ዘሩ ጨርሶ እንዳይጠፋ ድርጎ ይሰጥ የነበረ ሰው የኦሪዮንን ቤት ተረከበ። በዝሙት ወደቀ። የመጣበትን መንገድ ረሳ። እርሱም ያ ይጨቆን የነበረ ዛሬ ጊዜ ያገኘው ብሎ ጨቋኝ ሆነ። እግዚአብሔር የመጣንበት ሲጠፋን በማስታወስ የታወቀ አምላክ ነው። ከረኝነት ቤት አንስቼ የጌታህን ደጅ አወረስኩ አለው እግዚአብሔር። የስድብ አይደለም። ሲጠፋን እግዚአብሔር ያስታውሰናል። ዳዊትን እግዚአብሔር ነፍሱን መለሳት። ለንስሐ በቃ። መዝሙር 50 የተጸለየው አቤቱ እንደ ቸርነት መጠን ማረኝ إن شرنة يتبال ببيت خير ميزمرو بيمشتو مؤمنان ميزمرو تمن زمرو مزمور هامسا እግዚአብሔር ነፍሱን ሲመልሳት የደረሰው ዝማሬ ነው አይገርማችሁም ዳዊት ሲከፋው ዝማሬ ነው ንስሐ ሲገባ ዝማሬ ነው ሁሉንም በዝማሬ ነው ሁሉንም በቅኔ ነው ለእግዚአብሔር የሚያሳርገው ዳዊት ቋንቋው ዝማሬ ነው ይሄ ብቻ አይደለም እግዚአብሔር ዋስትና ሰጥቷል داويت بأسات وسطم رفت ياغنيو بسلام وسطم سلامو يصناو بغزيابير واستنا نو ብዙ ጊዜ መፈንቅለ መንግስት ተከናውኖበታል ከመንበሩ ተሰዷል ከዙፋኑ ተሰዷል እግዚአብሔር ግን ዋስትና ስለሆነው ዳግም ለዙፋኑ በቅቷል ዙፋናቸውን ካጡ በኋላ በዓለም ላይ እንደገና የተቀዳጁ ጥቂት ሰዎች ናቸው ዙፋን ከከዳ በኋላ አይመለስም ዳዊት ግን እግዚአብሔር እንደገና ዋስትና እየሰጠ ወደ ዙፋኑ መልሶታል ልጁ አቤሲሎ በተነሳበት ጊዜ አቤቱ የሚያስጨንቁኝ ምንኛ በዙ አለ የልጅ ጥላትን ያስተናገደ ሰው ነው እግዚአብሔር ወደዳችሁ ማለት ያለ ጠላት ተኖራላችሁ ማለት አይደለም እግዚአብሔር በጠላት ፊት ዋስትና ይሰጠናል እንጂ ጠላት እንዳይኖር አርጎ አይረዳንም የወደፊት ህይወታችሁ ጸሎታችሁ ሊመለስ ረፍት ልታገኙ ትችላላችሁ መከራ ግን አይቀርም ጥያቄ አይቀርም ጉዳይ አይቀርም ማመንታት አይቀርም እግዚአብሔር ዳዊትን አጽናንቶታል ማጽናናት ለልብ ውስጥ የሚናገር አምላክ ብቻ የሚሰጠው ነው በጆሮ የሰማነው ሁሉ አጽናናም በልባችን የሰማነው ያ ቃል ነው የሚያጽናናው እግዚአብሔር ዳዊትን አስናንቶታል በልጅ ሐዘን የተቀጣ ነው ዳዊት የሚወዳቸው ልጆቹ ግን ያልረቡት ልጆቹ ቆመው ያሳዘኑት ሞተው የሚያሳዘኑት ልጆቹ በሞቱ ጊዜ በሐዘን ተሰውሯል ክፉ ልጅ ሁለት ጊዜ ነው የሚበድላቸው አንደኛ በክፉ ምርጫው ሁለተኛ ደግሞ የተፈጠረበትን ዓላማ ሳያሟላ በመሞቱ ሁለት ጊዜ ልባችሁን ይሰብራዋል ዳዊት እንደዚህ የተሰበረ ሰው ነው ሕይወትን የሚያቀው በፊልም አልነበረም ፊልም ምን ወደው ለምንድን ነው በቀጥታ የምናየው ነገር ስለማይገባን ነው በቀጥታ የምኖረው ነገር በቅንብር ለምንድን ነው ማየው እግዚአብሔር ዳዊትን በመከራው አጽናንቶታል ገበታን አዘጋጅቶለታል ገበታውን ከእሾህ ያጠራ ከመርዛም ነገር ያጠራ እግዚአብሔር ገበታውን አስተካክሎለታል ገበታን የሚሰራ እግዚአብሔር ነው ገበታን የሚያዘጋጅ እግዚአብሔር ነው ዛሬ የሚበላ የሚጠጣላችሁ እረኛው እግዚአብሔር ያከናወነው ነው ስራዎቻችሁ ጥራቶቻችሁ ሁሉ በእግዚአብሔር የተወደዱ የሚፈለጉ ናቸው ገበታን ግን የሚያዘጋጀው እግዚአብሔር ነው እግዚአብሔር ነው ከናንተ ይልቅ የሥራ ተነሳሽነት ያላችሁ ሰዎች አሉ ከናንተ ይልቅ ድንጋይ የሚፈልጡ ሰዎች አሉ ለናንተ የመብላት መብት የሰጠ እግዚአብሔር ነው እንጀራ ትንሽ የሚመስላችሁ ስላላጣችሁት ነው እንደ እንጀራ ትልቁን ትንሽ የሚያደርግ ምንም ነገር የለም እንጀራ ሲበላ ጣፋጭ ነው ሲታጣ ግን እንደ እንጀራ መራራ ነገር የለም በአለም ላይ ገበታን የሚያዘጋጅ እግዚአብሔር ስለመብላት ስለመጠጣታችን የበላ ነው የጠጣ ነው ስለተስማማን እግዚአብሔርን ማመስገን አለብን داويت بتألات وشوفي تجزابير أكبروتان يميت ألوت إيايو تجزابير أكبروتان داويت لجوة شوي ودوث من البرا لجوة شوي كأنو بتن البرا تجزابير بالنسو فيت أكبرو يتنيون فلوها يجزابير نكبات اللي أتبعي شلو አይችልም የእግዚአብሔርን ከፍታ ወደ ዝቅታ መለወጥ የሚችል ማንም የለም አፈኛም በዚህ ጋር ይነሳ ጉልበተኛም በዚህ ጋር ይታገል እግዚአብሔር ካከበራችሁ ዝቅም ያደርጋችሁ የለም እግዚአብሔር ክብሩ ከክብር ዋስትና ጋር ነው የእግዚአብሔር ክብር ከክብር ዋስትና ጋር ነው አንድ ንጉስ ሲሾም አብሮ ጠባቂ የሚመደባል ክብሩ ከለላ አለው ክብሩ ዋስትና አለው ክብሩ ንጉሳዊ ጥበቃ አለው የእግዚአብሔር ክብር ተራ ክብር አይደለም እግዚአብሔር ሰጥቶ ማን ይነሳቸዋል እግዚአብሔር ነስቶ ማን ይሰጣቸዋል እግዚአብሔር ረኛዬ ነው ያላችሁ ተደሰቱ ዳዊት በእግዚአብሔር ቤት ለዘላለም ኑሯል እግዚአብሔር ረኛዬ ነው ይላል ሲጨርስ በእግዚአብሔርም ቤት ለዘላለም ኑሯል ቸርነትና ምህረት በሕይወቴ ዘመን ሁሉ ይከተሉኛል በእግዚአብሔርም ቤት ለዘላለም ኑሯለሁ ቸርነቱንና ምህረቱን የእግዚአብሔርን ስጦታ በዓለም ሜዳ ላይ የበላ ሰው አልነበረም ዳዊት በእግዚአብሔር ቤት የበላ ነው ካገኘን ለእግዚአብሔር ክብር እናገኝ አለበዛ ለዘላለም አናገኝ ተሰጠኝ አንተን የሚያከብር ነገር ስጠኝ አለበዚያ ለዘላለም አትስጠኝ ብለን መለመናለብን የቀደሙት ቅዱሳን እናቶች ሁሉ የጸለዩት ይሄንን ነው ቅዱሳን አባቶች የጸለዩት ይሄንን ነው አንተን የሚያከብር ልጅ ስጠን አለበዚያ ለዘላለም ልጅ አትስጠን ያሉት እግዚአብሔር የማይከብርበት ነገር ሁሉ ለእኛ መልስ የሌለው ጥያቄ ነው በእግዚአብሔር ቤት ለዘላለም ይኖር ሰው ነው ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ ነው እኮ ያለው ዲዮገኖች እግዚአብሔር እኮ ተዋግቶ ነው ተሟግቶ ነው ይቺን ሰዓት ምርኮ አድርጎ የሚሰጠን ወደ እግዚአብሔር ቤት ለመምጣት ስንቴ ነው እናመነታው ስንት አይነት ሰበብ ነው ያለን የቀደመ ከጠራ ለመሄድ ዝግጁ ነን የንጉስ ቀጠሮ መሆኑ አልገባንም እያጉረመረምን መተን ግን በደስታ እንመለሳለን ደግሞ እግዚአብሔር በመግቦቱ አድሎ የለውምና የለውምና ተናገረኝ ብለን አይደለም እንመጣው እግዚአብሔር ግን ተናግሮ ይሸኘናል ዳዊት ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኛል ለቤተ መንግስት እዚህ 4 ኪሎ እበሩ ላይ የንጉሱ ወዳጆች ወታደሮቹን ጥሯቸው ወደ ቤተ ክርስቲያን እንሂድ እንደማለት ነው ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ዳዊት ቤተ መንግስት ጋር ይቆሙና ባልንጀሮች ጥሩት ንጉሱን ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ ወደ እግዚአብሔር ቤት እንሂድ የሚሉ ስልኮች ሲደርሱን ደስ ይለናል ወገኖቼ ደስ ይለናል እንደ ጭቅጭቅ ነው የምንቆጥረው ቄሱ አጳሱ እንዳይቀየመን ነው ምን መጣው ወደ እግዚአብሔር ቤት ነፍሱ እኮ የኛ መሆኑ ገና አልገባንም ነፍሳችን የኛ መሆኑ ገና አልገባንም ወገኖቼ ነፍሳችን የካህኑ ነው የሚመስለን ነፍሳችን የጳጳሱ ነው የሚመስለን ነፍሳችን የሰባኪው ነው የሚመስለን በእግዚአብሔር ቤት ለዘላለም ኖራለሁ ዳዊት ሕይወቱ የተጠናቀቀው በእግዚአብሔር ቤት ነው ፈያታዊ ዘየማን የመጨረሻ ጉዞውን ያጠናቀቀው በእግዚአብሔር ቤት ነው በእግዚአብሔር ቤት የህይወታችን መደምደሚያ ሲሆን መታደል ነው መጸለይ ያለብን ይሄንን እየዘመርኩ ስላንተ እየመሰከርኩ ያንተን ፍቅር ያወጋው መንግስትን ክብርህን እየናፈ ሰማያዊ ጥሪ የሞት ጥሪ ይድረሰኝ ይያልን ነው መለመን ያለብን ሰው ከቤቱ ወደ ቤቱ ሄደሚባለው በእግዚአብሔር ቤት ኖሮ ወደዛኛው መቅደስ ሲተቀለል ነው ያንን ጊዜ ከቤቱ ወደ ቤቱ ሄደን የሚባለው አው እግዚአብሔርን በእኛ ዓለም እናስተናግደዋለን በርሱ ዓለም ለዘላለም ይቀበለናል ክብር ምስጋና ለርሱ ይሁን እግዚአብሔርን እረኛችን ልናደርገው ይገባል እንቀጥላለን ክብሩ ለአምላካችን ለእግዚአብሔር በረከቱ ለኛና ለሕዝባችን ይሁን አሜን አቤቱ አምላካችን ሆይ እናመሰግናለን አሜን የረኝነት ክብር እጹብ እጹብ ድንቅ ድንቅ ነውና በእውነት ደስ እየተሰኘን እናመልካለን አሜን በሕይወት ዘመናችን ሁሉ ስለመራህን በነጻ የጠበከን በርራዬ ያከምከን በደከምን ጊዜ ተሸከምከን ንጹህ እረኛችን ሆይ እናመሰግናለን አሜን ራስህን ለኛ በመስቀል ላይ የሰጠ እርቃንህን የተሰቀልክልን በደም ፈርመ ገንዘቦች ያደረከን በእውነትና መሰግነሃለን አሜን እንደ ቸርነትህ አሁንም እረኝነትህ ህይወታችንን ዘመናችንን አገልግሎታችንን እንዲመራን ማጸናለን አሜን ይህረኝነትህ ጌታ ሆይ ለህዝቡ ለምድሩ ለገዢዎች ሁሉ እንዲደርሳቸው ማጸናለን አሜን በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጸላንተ ይገባል አሜን ከርሱ ጋራ ከመንፈስ ቅዱስም ጋራ ተከክለም ይሁን ዛሬም ዘወትርም ለዘላለሙ አሜን አሜን